ماشي ወይዘሮ በእምነት አዲሱ ሹመት እንዴት ይዞሻል? ስራው ተዳራ ነው ብለሽ ነው ወይዘሮ ያልሽ? ያው በቅርቡ መሆኑ ስለማይቀር እኮ ወይዘሮ የሚለውን አጠራር ጆሮ ሽልመደው ብዬ ማግዲ ለስራ ሹመት መታጨትና ለተዳር መታጨት ተምታተብሽ እንዴ? ያው ቢው እንዶም ካሁኑ አንቺም ቬሎሽን እኔም የሚዜል ቢሴል መረጣችንን ብንጀምር ሳይሻለቀር እንዴ? እንደ ባህላችን ሽማግሌ ሳይላክ ዘሎ ቬሎ መረጣ ላይ ከብድ ወይ ሽማግሌ መላክ እኮ ድሮ ቀረ። እንዴ ለምን የሚቀረው? እንጂ የዘንድሮ ሽማግሌ ሲላኩ በቆረጣ ገብቶች እንኳን ለራሳቸው እያመቻቹ ስላስቸገሩ ባልየው ራሱ ሄዶ ነው ልጃችሁ እንዳሩልኝ ብሎ የሚጠይቀው። እሺ እንደዛ ከሆነ ባልየውን ከትዳር አገናኝ ኤጀንሲ ልፈልገው ነው ወይስ እንደ ቤሎ ልከራየው ነው? ከትዳር አገናኝ የሚገኝ ባል እኮ ቋሚ የሚሆን ሳይሆን ዩዜንድስሮ አልገባኝ። ውይ በምን ይህን እኮ ደስ የሚለኝ ነገርሽ ይሄ የኢንፎርሜሽን እጥረት እንዳለብሽ እያወቅሽ ሳትደብቂ አልገባኝም ብለሽ ለማወቅ ያለሽን ጉጉት ነው። ታዲያ እኔ ምን ላድርግ? የኢንፎርሜሽንም የትዳርም እጥረት ኖሮብኝ እንዴት እችለዋለሁ? እሱስ ልክ ነሽ። እንዴ ስሚ፣ ከተማችን ላይ እኮ የትዳርና የሹገር ማሚ አገናኝ ኤጀንሲ እንደ ጉድ በስቷል። አንቺ ነሽ ስቀልድ እኮ ነው የምር ታደርጊዋለሽ እንዴ? እንዴ ተይ እንጂ፣ የስንቷን ሹገር ማሚ ጥም መቁረጫማ አንቺ አትቀልጅበትም። ግቢ። ይኸውልሽ እንግዲህ እንዴት ካጉዬ ኑሯችን በጋዜጣ ተጠቅልሎ ነው። ይሄ ነው ቤታችሁ? አይ ይሄ ቤታችን ሳይሆን ላይብረሪያችን። ማለት ላይብረሪያችን ስትል እዚህ ነው የምታነቡት? አዎ። እናት ማንበብ ሙሉ ሰው ያደርጋል ብላ ስበላም ስጠጣም ስቀመጥ ስነሳም እንዳነብ ዙሪያዩን በእውቀት ተከብቤ ነው እንዲህ በመታያቸው እውቀቶች። ዋው አይ ላይክ ኢት። እና ቤታችሁ የት አለ? ይሄ እዚሁ ነው ማለት? አይዞሽ አትደንግጪ። በሁለት በኩል እየተገላበጠ እንደሚለበስ ጃኬት ይሄ ሲገለበጥ ቤታችን ከጀርባ ይወጣል። ማለት ላይክ እንደ ደብል ፌስ ጃኬት ማለት ነው? ታክሽን ደብል እና ሲንግል ማቀው ጃምቦ ድራፍት ላይ ነው። ምን አልከኝ? ያ ያ ደብል It's so amazing. እስኪ ገልብጥና ቤታችሁን አሳይ። በሪሞት ነው የሚገለበጠው። ሪሞቱን ደግሞ እናት ቆልፋበት ሄዳለች። በሪሞት ነው የሚገለበጠው? አዎ። ሪሞቱን ስትጫኝም ጪሊሊሊሊሊሊሊሊሊ ብሎ ላይብረሪያችን ይገባና ጪሊሊሊሊሊሊሊሊሊሊ ብሎ ቤታችን ከጀርባ ይወጣል። Are you joking? ወይ ጆክ? የሮጥሽበት ውሃ ጠማሽ? ውሃ በጆክ ላምጣልሽ? አረ እንደዛ አይደለም። ወይ ረስቸው፣ ለካ ጆኪንግ ነው ያልሽው። ጆክ ላይ ኢንግ ሲጨመርበት ውሃ በኩባያ ማለት ነው። ላምጣልሽ? እየቀለድክ ነው? ማርያምን እየቀለድኩ አይደለም። እኛ የእናትና የውሃ ክፉ የለውም ብለን ውሃ በጆክ ወይም በኩባያ ነው የምንጠጣው። እየቀለድክ ነው ወይ ነው ያልኩ? እየቀለድኩ አይደለም አልኩሽ እኮ። አይደለም እንዴ? ምን ነው አንቺ ዛሬ ቀን ወጣልሽና የሃይላንድ ውሃ ጠጥተሽ እኛ በጆክና በኩባያ መጠጣታችን ቀልድ ሆነብሽ? አር ዩ ጆኪንግ? ትርጉሙ እየቀለድክ ነው ማለት ነው። ነው እንዴ? እነዚህ ፈረንጆች ደግሞ እንደውም ሲቀባጥሩ አይታወቃቸው። ቀልድ ውሃ አይደለ በጆክ የሚቀዳው ጆክ የሚሉት። ሶ ፈኒ። አንቺ ስንጉዱ እነሱ ዘባረቁ ብለሽ አንቺ ትዘባርቂያለሽ እንዴ? ምን አጠፋው? ጆክ ምናምን ከምትይ ቲዝ ብለሽ ከትከትከትከት ብለሽ አስቂኝ። ከዛስ? ከዛማ ቀልድ ጥርስ አያስከድንም እንዳልሽኝ ይገባኛል። አንቺን የመሰለሽ ቆንጆ ለማግኘት ነው ለካ ይሄን ያህል የታገስኩት። የታገሰ ከሚስት ይወልዳል አይደል የሚባለው? ትዕግስት ጥሩ ነው። የጣፈጠ ያስበላል።
የጣፈጠ ብቻ እጅ የሚያስቆረጥም እንጂ ይሄኔ አንዷ ዚግቢ ማትባል ለፋርጋይ ቢሆን ኖሮ አንቺን የመሰለሽ ቆንጆ ማጣጣም አልችልም ነበር። ምነው ገና ላቅመት ዳር መድረሴ ነው አቆ ገና መድረሴ እኮ ነው ያን ቻምበሳ ግን ይወልሽ ማርሹን ወደ ኋላ ለጥጬ እድሜውን አስፈላጊ ቦታ አመጣዋለሁ። ደግሞ ወደፊት ብቻ አይደለም ወደ ኋላ ሲጫወት ስማ አሪፍ ደግ አደረጉ። ለሞት ቅርብ ስለሆኑ ለምን ወደፊት ይነዳሉ? እንቢ አላረጅም ብሎ ወደ ኋላ ነው እንጂ መሸክሸክ። ገና ሁን የሚግባባኝ ሰው አገኘው ማ የኔ ቆንጆ። ግን ወደ ኋላ ሲነዱ ተጠንቀቁ፣ ፍሬም መጥሰው የሚታቀፍ ህፃን ልጅ እንዳይሆን። ታቤት ጨዋታሽ ራሱ ማርኮ ነው። ምን ጨዋታዬ ብቻ፣ ሁሉ ነገር የሀገር የመሰከረለት ያጨበጨበለት ማር ነው። ሀገር የመሰከረልኝ? እንዴት? ቀምሶ አጣጥሞ በጣፋጭነቱ የመሰከረልኝ ማር ነኝ ነው ነው እንዴ? እኔ እኮ የግሌ መስለሽኝ፣ ለካ እንደ ሙዚቃ ዜማ የህዝብ ነሽ። እና እንደርሱ አይኔን በሴዲክስ በረኪና አጥቤ ምንም አላቅም እንድለው ነበር የፈለጉት። ኖ እኔ እንደሱ አላልኩም። ምን መሰለሽ፣ ረጅም ጊዜ ውጭ ሀገር ስለኖርኩኝ ጊዜን በስራ ነው ያሳለፍኩት፣ እና ይሄ ነገር ትንሽ ቆይቶብኛል ማለት ነው። እና እንደዚህ ስኳር መጠኔ ከፍተኛ ነው አይሉኝ? ማን ያለው? እኔ ስኳር እንዴ? እኔማ ስኳር የለብኝም። ሃኒሙች ይገርምሻል፣ ከልጅነቴ ጀምሮ ጉንፋን እንኳ አንድ ቀን ይዞኝ አቅ። አረ የምን የበሽታ ነው መዘርዘር? ምን የዚህ ሀገር ሰው እኮ ምን ወረኛ እኮ ነው። እኔ የሆነ ነገር በለውሽ ሊሆን ይችላል ብዬ ሰግቼ እኮ ነው። በነገራችን ላይ አጠቃላይ ምርመራ አድርግ ያለው ሰሞኑን ወረቀቱን ላሳይሽ ይችላል። ምን ያለበት አሉ? እኔ ምን ያደርግልኛል የእርሶ የምርመራ ወረቀት? ለውትድርና አልመለመሉት። እኔ ሹገር ያልኩት ጣፋጯን። ጣፋጯን? ጣፋጯን አልኳት። እዚህ ሀገር ከኔም የሚበልጥ ለቃ አራዳ አለ። ሀኒ አላወቁትም። አሞሌ ማለት ነው። አሞሌ? እሺ አልቀልድም። ግን ውጭ ሀገር እንጂ እዚህ ሀገር የተጀመራል መሰለኝ። አረ ተጀምሯል እንዴ? ለማንኛውም እኔ ባልፍለጋ ሄጄ ከካታሎግ አልመርጥም፣ ለምረጡኝ ቅስቀሳ ፎቶዬንም አለቀም። አረ አንቺ የእናት ምርቃት ያለሽ ልጅ፣ የትም ሳትሄጂ እዚሁ የስራ አጋሪ ብሎ ፕሮፖዝ ያደረገው እኮ ቻይንኛው እኮ የትዳር አጋሪ ማለቱ እኮ ነው። ታይ እንጂ እንደዛ ማለቱ ነው እንዴ? ታዲያ እንዴ ደግሞ እኔ የወንዱ ቻይንኛ ለእኔ ሊጠፋኝ ጉዶንኩኛ ቻይንኛ ባለማወቅ የትዳር አለፈኝ። እኔ ያለው የት አባቱ ነው የሚያልፍሽ እንዴ? አንድም ሴት በቋንቋ እጥረት ምክንያት ቆማ መቅረት የለባትም የሚለውን መርህን አንግቤ እግሩን ይዤ ነው ማስቀርልሽ። ፍቅር በአስተርጓሚ በመልእክት አይሆንም የሚለውን ዘፈን አላዳመጥሽም? እኔ ትዳር ጥያቄውን በአማርኛ እንጂ በቻይንኛ አልቀበልም። ዴ አንቺ ባሉ ይገኝ እንጂ አይደለም ቻይንኛ ለምን ከፈለገች ቺኮዝላቫኪኛ ያወራም። ጭራሽ ቺኮዝላቫኪኛ እንዴ? ምን ታት አለው? በቋንቋ ምክንያት የገጣሚና ተገጣሚ ቦታ አይተጣጣ ተፈላልጎ ራሱ ይጋጠማል። እንዴ ምን ልትሆኚ ነው? ቤታችሁን ፎቶ አንስቼ ለጓደኞቼ ልልክላቸው። ምን? አሁን አንቺ ጆክ ጆክክሽ። ኧረ ምን ጆክ ማንቆርቆሪ አሁን። ምን ነው ፎቶ ማንሳት አይቻል? አዎ አይቻል። ስንት ተጨንቀን ተጠበን እውቀታችንን አንጠፍጥፈን የሰራነውን ቤት በነፃ ላንሳ ስትል ትንሽ አታፍሪ? እሺ ትቼዋለሁ፣ ይቅርታ። አይዞሽ አውቄ ነው። አሁን እኔ ጆክ ጆክ እኮ እንደፈለግሽ አንቺ። ኦኬ ቴንክ ዩ ናው ጌት ኢን። ምን ማለት ነው? አይገባም ማለት ነው። አንቺ ቴንክ ዩ ስትይኝ አይገባም ለማለት ናው ጌት ኢን አልክሽ። አረ እንደዛ አይደለም የሚባለው። ምን እንደዚህ በጋዜጣ ተጠቅልዬ አድጌ አንቺ በእንግሊዝኛ ከኔ ልትበልጪ? አዎ ዩ ዌልካም ነው የሚባለው። አቤት ውሸት፣ አቤት ውሸት። አንቺ ዌልካም ማለት እንኳን ደህና መጡ ማለት አይደል?
ምግብ ቤት በር ላይ ተለጥፎ ያላነበብኩ መሰለሽ? እሺ ይሁንል ይሁንል አይባልም አላቅም በይ እሺ አላቅም አዎ ለነገሩ እኮ አንቺም ትክክል ልትሆኚ ትችያለሽ አንዳንድ እንግሊዘኛ ትርጉም ከሰፈር ሰፈር ይለያያል ምን? ያንተ የትኛው ሰፈር እንግሊዘኛ ነው? አይባልም ብለሽ ከምታስሟጥጪ እንደዚህ ብትጠይቂ ያሻል እሺ ጠየቅኩ ምናልባት ያንቺ መሃል ያሉ ሰፈሮች እንግሊዘኛ ሊሆን ይችላል የኔ ግን ከአሜሪካ ልትወጪ ስትይ ጥግ ጥግ ያሉ ሰፈሮች ይሉ የነሱ እንግሊዘኛ እኔ እንደዚህ አይነት እንግሊዘኛ ሰምቼ አላቅም ይኸው አሁን ነገርኩሽ እኮ አሰሚም ታዲያ እንግሊዘኛ እኮ ጥልቅ ነው እውቀት ይፈልጋል ኢዚንግ ወዚንግ ብቻ አይምሰልሽ አሙሌ ይጣፍጣል እንዴ? ቀላል ይጣፍጣል? ያለ አሙሌ ህይወት ራሱ ባዶ ነው። ቆይ ለሰው ነው ለከብት ነው? ይህም ከብት አመጡብኝ ለሰው ነው እንጂ አሙሌ የኔ ጣፋጭ ላንቺ አይደል ከፍ ዝቅም ነው። እኔ ሃኒ ማለት አሙሌ ጨው ያው እንደምታውቂው ውጭ ሀገር ብዙ ጊዜ ቆይቼ ስለመጣሁ አማርኛ ትንሽ ግራ ምን ነው አስሬ ከሀገር ውስጥ ከሀገር ውጭ ይሙብኛል ኢሚግሬሽን የገቡ መሰለው ትንሽ አሞሌ ማለቴ ብር ማለቴ ነው አሞሌ ማለት ገንዘብ ማለት ነው ቤት በኩል ነው አሞሌ ዞሪያ የመጣችው ወንጭን አንቺን ባለማግኘቴ ይኸውልሽ ከህይወቴ ጣፋጭ ህይወት ቅመም እንደጎደለኝ አሁን ያወቅሁት የኔ አሞሌ የምን ጠጋጠጋ ነው እርሶ ነው የኔ አሞሌ ነኝ ያንቺ አሞሌ ነኝ ሃኒዬ ስንት ክፉ ነገር አሳሰብሽኝ ምን ክፉ አሰብ እስኪ ንገሩኝ ስማት ስልሽ አሞሌ ጨው ስትይ ይሄ ሰውዬ አይጣፍጠኝም እያለች ነው ከብት ይሄ ሰውዬ ኮርማ ነው እያለች እርሶ ካነሱት አይቀርማ ሳልነግሮት ማለፍ የማልፈልገው ኮርማማ ድብን አድርገው ኮርማ ምን ነው ጨዋታሽ ማር ነው ብል እዚሁ ቁጭ አድርገሽ ትዘረጠጭኛለሽ እንዴ የዘረጠኩ ከመሰለው ይቅርታ አሁን እሺ አሞሌ ያስድሱኛል አያስድሱኝ ገንዘብ ስጠኝ ነው ሰጥሻል ያንቺ የኔ ያንቺ ማለት እኮ ነው አይሽ ደግሞ ለወደፊቱ ለህይወታችን የምን ወደፊት ነው እንዴ እኔ ከሼባ ጋር ወደፊት ማስበው እንዶ ሲያሪ ምን ነው ይቀብር አስፈጻሚ የሚመስለው አሚ እንዳትሳሳች አሚ ኖ የሥራ ጫናና ድሎት ስለበዛብኝ እኮ ነው ገዘፍ ያልኩት እንጂ እንዴ እኔ እኮ ፋይሪጅ ላይ ነኝ ገና የመጀመሪያው ነኛ በይው አረ አልለው ቆይ እርሶ ሰውዬ ምን ፈልገው ነው የመጡት እኔ ጋር ምን እፈልጋለሁ ማሬ ፍቅር ነው ፍቅር እርሶ ሰውዬ ሼም አይዞትም እንዴ የታውቀኝ ነው ፍቅር ምናምን የሚሉት ይኸው ዛሬ ተገናኘን ይኸው ተዋወቅን ቀስ እያለን አብረን እየኖርን ደግሞ በቃ ወደ ፎንቃችን ሰተት ብለን እንገባ ምንም አያስፈልግም እርሶ ምን ፈልገው እንደመጡ እርሶ እኔም እናውቀዋለን አራራራ እኔ ምንም አላስደይምም እኔ ማብራት አጥፍቶ ተሸፋብሮ የሚባል ነገር አልወድም ነገሬ ግልጽና ግልብ ነው እንደዛ ከሆነ በፍቅር ከሌላ ሽምቅ ልዋጋ ይበሏ ሃኒ ዝም ብሎ ሰተት ብሎማ አይገባም ፍቅርማ አስፈላጊ ነው ዘፋኙ ሲዘፍነው አልሰማሽም መጀመሪያ ማወቅ መተዋወቅ ቀስ ብሎ በፍቅር መሳሳ እሺ አይመስለኝም በቃ ፎቶ አንስቼ ላክላቸው ለጓደኞች የት አሜሪካን ላሉት ጓደኞችሽ ነው ምትልኪላቸው? ያ አሜሪካንም ኢሮፕም ላሉት። እስቲ እኔንም ከቤቱ ጋር አብረሻን ሽናላክኝና እኔ እንኳን ቫሊድ ፎቶ ይሄድ። እሺ ነው ደስ ይለኛል።
ደግሞ ወፈር አርገሻንሽ በኋላ ጋዜጣው ላይ የ77ን ድርቅ ዜና ለመዘገብ የተሳልኩ ስዕል እንዳልመስላችሁ እሺ ወፍራ ማረጋሃል ደግሞ ለዛ የፎርኖ ሊጥ ለመሰለ ትራምፕ ለሚባል ሰውዬ እንዳታሳይ እንዴ ለምን ሾርኬ ሾካካ ነዋ ግድባችን ላይ በለምዳፉ እቺንም ቤት ለማፍረስ ለግብጽ ቢያቃጥርስ ነይ በቃ ነይ ቁጭ በይ አረን አልቀመጥም እሄዳለሁ አይዞሽ ባክሽ እንኳን አንቺ እኔም እድሜ ልክን ክብረ ንጽህናዬን ጠብቄ ኖርኩት አልፈራሁሽ እኔ እንደዛ ማለት አይደለም ባክሽ ዝም ብለሽ ተቀመጪ ነይ እኔ እቺኮችን ባህሪ መቻጣውት ጊዜ ጥሎን ነው እንጂ እኛም ሴት ሆነን እናቃለን እንዴት ነው ሴት ሆነህ የምታውቀው ልክ እንደ ግድግዳው እናት ስትፈልግ ሴት ስትፈልግ ወንድ አድርጋ በሪሞት ጾታዬን ትቀያይራለች ግን እናት ቢመጡስ ፊቴን ቢቦጫጭሩትስ ከየት መጣ ነው የምትቦጫጭሩሽ ቅድም እየመጡ ነው አላልክም እባክሽ አውቄ ነው ደሞዝ ገና ስለሆነ ሻይ ቡና የምንልበት ገንዘብ ስለሌለኝ እዚሁ ቤት ውስጥ በማንቆርቆሪያ አፍልቼ ልጋብዝሽ ብዬ እኮ ነው ታዲያ ምን ችግር አለ እኔ ጋብዝሃል ነበር ትጋብዥኛለሽ ገንዘብ ካለ ምን ችግር አለ እኔ ዛሬ ቤት ያፈራውን እዚህ ልጋብዝሽ አንቺ ደግሞ በተራሽ ሌላ ጊዜ ካፌ ያፈራውን ትጋብዥኛለሽ ግን ምንድን ነው የምትሰራው እግዚአብሔር ይመስገን ስራ የለኝ ስራ የለኝም ተብሎ እግዚአብሔር ይመስገን ይባላል እንዴ አዎ ይባላል በሌላችሁም አመስግኑ ይላል ምንድን ነው የሰማሁት ምን ያልሽው አበሻነትሽ መጣብሽ ከንፈር መምጠጥ ጀመርሽ አረ እኔ ከንፈሬን አልመጠጥኩም እና ታዲያ እኔ ነኝ አንቺን ከንፈር መጥጬ እሚል ድምጽ ያወጣሽው? ቤተሰቦቼ ደሃ ስለነበሩ የሚጣፍጥ ነገር ፈጥረንልሻል። እሱን በአግባቡ ተጠቀሚበት ብለው ከቤት አባሩ። አይለቅብሽ ይባርክልሽ። አሜን እንዳልኩት እድሜው ቢገፋም ተግባሩ ስላቀለለ እሱ ምርቃት በርሷል። አይ እንግዲህ የመረም አይመረም ትልቅ ሰው ነኝ ቤተሰብ አለኝ የተከበረ ቤተሰብ ነው ቤተሰቤ ልጆችም አሉኝ አሁን ቤትም ወንድ ልጅ ነው አንድ ፍሬ አራስ ጥዬ የመጣሁት ተጫጭ እኔ ወደ ቤት ልሂድ እኔ ነው ያልሽ ማታዬን ከሆነ ሪፖርት አድርጌ የቢሮ ለውጥ እጠይቃለሁ አንቀጽ 39 የራስን እድል በራስ የመወሰን መብት ከመገንጠል የሚለው ለብሔር ብሔረሰቦች እንጂ እኮ ለኛ ቢሆን ቀልድ ነው ብዬ እንድስቀልሽ ነው እናት አንቺ ገና ከተቀጠርሽ እንኳን ሳምንት ሳይሞላሽ ብቃትሽን ያስመሰከርሽ የስራ ሰው እኮ ነሽ በየትኛው ጊዜሽ ትስቂያለሽ እና ይህን ካወቅሽ ተይኛ ስራ ልስራበት ይሴ ይውጫል ሀሎ እሺ ትበረክ እሺ መጣሉ አረ ይትባረክ ደወለ ብሎ እንደከምን ዳሪ ኳስ መንጠር